ደህና ዋልሽ ልጅ ሚስቴ? የት ነበርክ? ራሴን አሞኛል ያልክ ዘራለህ አይደል? ይልቅ አንድ ከስተመሪ ምን እንዳለኝ ንገር። ዘንድሮ ገና ገንዘብ ከኪስ ሲወጣ ነው መግደል የሚጀምረው። ልትይኝ ነው አይደል? ይሄ ለስንቴ ነው የምትነግሪኝ? ይልቅ እኔ ጋር አዲስ ዜና አለ። አትልፋ። በዚህ ሰዓት ከገንዘብ ውጪ ሌላ ምንም የሚያዝናናኝ ነገር የለም። ቆይ አንቺ ከገንዘብ ውጪ ምንም አይነት ወሬ አይጥምሽም አይደል? ይልቅ ራስህ እንዴት ነህ? ተሽሎሃል? ተሽሎኛል። ደግሞ መድኃኒቱን በደንብ ውሰድ። ወዴት ነው የምወስደው? ሐኪሙ እንድውጡ አይደል እንዲያዘዘልኝ? አሁን በቅዳሜ ቀን ሰኞ የሆነ ቀልድ መቀለድ ተገቢ ነው? ይኸውልሽ፣ አንድ የምታሳልፊኝ ከሆነ ወደ ቁም ነገሩ ልግባ። ያው ክፍት ነው፣ ግባ። ስራ አገኘው። ስንት ብር የሚያስገኝ? መቼም ከታክሲ ሹፍርና ሳይሻል አይቀርም። እሱም እኮ ተው ብዬ ነበር። ትቼው ምን ልንበላ? ሰርተህስ ምን የተለየ ነገር በርተን እናቅና። ይኸውልሽ፣ ይልቅ ያገኘሁትን ስራ ልንገርሽ። መኪና ምንዳት ነው አይደል? በምን አወቅሽ? ያው ከሱ ውጭ ሌላ ሙያ የለህም ብዬ ነዋ። አረ አስፈቅዶ መሳደብ። ለማንኛውም የሀብታም ሾፌር ልሆንልሽ ነው። ደስ አይልም? እኔ እኮ ልቤ ስታንጠለጥሎ አውሮፕላን ምትነዳ መስሎኝ ነበር። እንዲያውም ቅኝ አንድ የናጠጠች የሀብታም ሾፌር ልሆን ነው። እኔ እንኳን አልቀናም። ይልቁ እንኳን አንተ ቀና። ሴትዮዋ ግን እንዴት ናት? ደህና ናት። ጤንነቷ ማን ጠይቀ? ያረጀች ናት ወይ ነው ያልኩ። ያን ያህል እንኳ ትልቅ አይደለችም። ግን ለምን ጠየቅሽኝ? እንደምን ብለን ገንዘብ እንያዝና ቢያንስ ድሃ ተብለን እንሞት። እና ምንድንን? የድሃ ድሃ ነና። አረ እንዶ ቢያንስ ተመስገን በይ። እሺ ምን ይዤ ላመስገን? ምን አተሽ የምታማሪ? ዘዋሪው ስራ አገኘው አላልክም? እመኝኝ የኔ ውድ፣ በአንድ ከአስተናጋጅነት ወደ እመቤትነት ነው የምቀይርሽ። እኔ ያሰብኩት የተሳካልኝ እንጂ ቀብረር አድርጌ ነው ማኖር። አፌ ቁርጥ ይበልልሽ። የቲማቲም ከሆነ ጅስት ውስጥ አለለ። አረ እኔ አፌ ቁርጥ ይበል ነበር ያልኩት። እንግዲህ ከመጣሽ አይቀር አምጪውና እየተጎራረስን እንበላለን። አንድ ኪሎ 80 ብር ገብቶ ነው የምንጎራረሰው? ለራስ ባገኘና በጎረስክ። ጥሩ። ስለዚህ በተነጋገርነው መሰረት ስራ መጀመር ትችላለህ። እሺ፣ አመሰግናለሁ። ይቅርታ፣ ማን ነበር ያልከኝ ስምህን? ሮቤል። ግን ከፈለሽ ዘዋሪው ብለሽ ልጠሪኝ ትችያለሽ። ዘዋሪው ነገር ዘን ጠበቅ አድርጌ ዘዋሪው ብለሽ ጥሪኝ። ይኸውልህ፣ ደግሞ ይህን እድል ስለማታገኘው በደንብ አድምጠኝ። አንደኛ ወሬ የሚያበዛ ሰው አልወድም፣ እሺ? የሚያዳምጥ እንጂ። ሲቀጥል ደግሞ ወይዘሮውን ተወኝ፣ ስሜ ዝናሽ ነው። እሺ ዜድ፣ ዝናሽ። ከዚህ በኋላ እንደፈለግሽ ማዘዝ ትችላለሽ። መኪናውን ላቁምቁ። ትችላለህ። አዲስ ስራ ማግኘት ምክንያት በማድረግ ወይን ገዝችልሽ ነው። በሰል ምን አልወደድሽውም እንዴ? አሁን ከአንተ ጋር ሆኜ ነው ይሄ ክፉ ቀን የምትሻገረው? አታስቢ፣ እኔ ራሴ አሻግርሻለሁ። መጀመሪያ ማስቸገረን በተውክ። ቆይ ምን ሆነሻል? ድሮ እኮ ሰርፕራይዝ ትወጂ ነበር። አሁን ጠላዋ። በሆነ ባልሆነ ገንዘብ ማባከን ሰለቸኝ። ግን እኮ ሲመስለኝ ይሄ የድህነት ኑሮ ተመችቶሃል። እኔ ግን በጣም ነው የሰለቸኝ። እና እንለያልትኝ ነው? በሀሳብ ከተለያየን ቆየን። ቆይ ግን ገንዘብ እንያዝ እንለወጥ ማለት ያስከፋል እንዴ? መቼስ በአንድ ጀንበር አንለወጥም አይደል? ይህንን ማለት ከጀመርኩ እኮ ስንት ጀንበር ወጥታ ገባች። ስራ ሳልመርጥ ቀንና ማታ ምለፋው እኮ ህይወታችን እንዲለወጥ ፈልጌ ነው። ግን ምንም ጠብ የሚል ነገር አላገኘሁም። ትንሽ ግን ያጋንንሽው አልመሰለሽም? እንዲያውም በደንብ ላጋንለ። ከዚህ በኋላ አንድ ብር ሳታስቀር ደሞዝህ ታመጣለህ። አንቺን የሚያስደስትሽ ከሆነ አይከፋኝም። ግን እባክሽ ወይናችንን እንጠጣና ትንሽ ፈታ እንበል። እራት መብላት እንችላለን፣ ወይን ግን አስፈላጊ አይመስለኝም። አይ እንግዲህ ቆይ፣ ከድሮ የተለየ ምን ነገር መጣ? ይቅርታ ውዴ፣ ትንሽ ራሴ ያመም ስላደረገኝም። እሺ በቃ አንቺ ኮካ ትጫለሽ፣ እኔ ደግሞ ወይን። መጠጥ አልጠጣም ብለህ ቃል ገብተህልኝ ነበር፣ እሱን ለማፍረስ ነው? ይህን ያህል በዝባዛ ሰካራም እንዳልሆንኩ አንቺም ታውቂያለሽ አይደል? ይልቅ ስንከራከር እንዳይነጋ፣ አሁን እራት ካለ ገብተን እንብላ። ውይ ሳባ፣ እሺ በቃ አልጠጣም። እንግዲህ እኔ ደስ እንዲለኝ ከፈለግ
وين مجلسونا كجزابت برو لاني استي. قاعدين يدرو أصحابنات. من دنو من دني تكير أنا غير. يلي درسنا. يوانا بيرا أنا غير لمنات تكمل. يبي لون جنز بتسجن يا شلم تلاش نكبر سابا بتمر عقب تال لازم يتمرد أشونه سلازي قدر لو أفهمني بلينيا لا من دزلش يوانا سون سال اللي ينفلقالو مالتي زم بيسايك لازم سرام تونين صوت مسلين يلا مسلل مسلل القبين هاي شبرنا قبد قبدنا ويس قلدنا يقلمون اللبت سلازي كزيوالا سراهو لتونا المالتنا لانيش فرموننا كزادم ومسلل كوي مان انو مسللو انا كبوليتيكا سوش كان مجنانيت الفلق زمان استقطو لما نيو مان تسادر جواتا من سرال اش تار مان انو مسللو بالين ترارون كوي انت راسي قلده نورو مان تلاي قلده منورا يكبده يكرتها هي تيك توك لاي منا من عدان يومي بالوسو مسيجيش كنت ساستشال ايولا اون سراون سرال ويس غنزابو اللو سادا سما فلقو عالو جن انديت بيجن ممسال اللو بالشن باتام قلالو بالي كيبي سوت اطبقة تكتلو عالا سر سرون دجرا تكتلو عالا لك يتالي ينگر ستايبات لاني فوتو انستا الان فيديو قرصه تلكلينيال ياني يمفلقون نغر كون ياغنيوت اون يسطاوكن امست طفارق يسطالو امست طفنيال شي ايولا سامانيال اني مياتاللين سو بچراش علود مكنياتو مني سلاما تاقينو عند نغر ستت فصمالو بلا بتاسم معناتنو ياني من لا ارغ اندمچل ما سباتش تغبابا اراله تامانينت يشجر يلو كويني ملش بالشن بليلا سي ترترشو نو سامونن ياساين يالو بحاري اندزي عينت نغري مسلال من عينت ملك تايش من مدانيت لتازلي نو زين بلي تبالكون سرا سراشي جارا شجر يلوم دغمو لمسلل جن برون برد ميّم التون تكو ماتر وسادو بات أمتر سلزي ودس راو قبتها المالتنا كازي بالو دوالة من ملسيلا أرجت أني أنا كذا سيت يوغا من منعكر إلا منو سابا إني ثا إني على شارك كذا بفيد عزنا اللي نوشة تشي عزنا اللي نيالكو نعكر كوني على سامني من أسبشنو من أسبان نوندي باندي هاش بري ستتشي أهون مالا مشيني يا وصلني الناس لانشي نعكر كوات عزنا تشلين الناس تتشي برجت برجت من يا وندي تنده تغنانين اون سلالن فكر يا بتنيشم بيونا تشوتكوت قرص بلتن مثال مرغم نده تشجرن يالون نغر نغركوت ام بسيني بول قوي غنس كمچنو يواشو منور متواشه ايدلمينيا مول يا ادس ابا حزب يواشو نمسامي بلا
بيونهم جنزاري يدرس السكانهم من بلارل كاستن إن لازم كل شيء قريب لبين أي هون زاري مسجالن بلانا يدهننا ثاتن سجاتي تفانجي سجاتي يدبنال يهونا سوما باتشر جزوس هاب تامي مرة قط أبي مي مسافة سن ببوشل بامن أقولك أنا مسافة جزوت كراسو كدراسيون لما نيوم مي بلانا قرجال لمتا يزاري ودمو لب لبنوشي ها أجري تكمل تعال عندي يني سافا بس رفوي رسمام أرى روبيل أرى بسمام أرى يني وقود أرى يني وقود أنت قود أنتم قود أرى روبيل زاري دمون ديت كونجي يونش هالوكش أنتم بتام أمرو بحال يمرين كون أهونا ما سالايش كوال كراسو سيافاش كن يكون ميرو سسون كبين دي ناتي ساكي ساكي ناتي ساكي دروم مكو كني جنزة ستاس بلتش نبر متى ترين بربي ساكي ناتي ساكي يسو بال سل يرا سنقولي ازغو ازغو انت سو يزاري بس اقل قلين عندي يمرين كون يانشي نين غوب غلالة مجي كسواغ عندي لتين كالو دير كاتل بلات فتاتم باكي برلاغي نينجي اسو ما مجي كرار بلشن كذابو هلا أنيني مسألةش كونجي يسيت، أنتيني مسألة دمو كونجي يوندل جولدش، أبرم بتدار سنو راسفش، نديت جسنا دمي. يا الله، جن كذا بفيسك عليك بوهالي، نعكر ندي تارجين فلقالو. ندي، كسوس كم بفيتارل ندي أكاونت شوست خمسة شهور رسك بولش هاني. إنا، بخمسة شهور شيء بس ندي كفتني فلقه. أنا سيالتش بتوني راسي وطير مفت فلقالو. إسكي مش جنو ساستنا قد منورو. أونا باستنا قجنة ثمنو مسالي. أي نعرفه نيل. إيوش، ملو فرنيش يهونا بيت عين تولنا دلالو. يمي كراي. ألف اللقم. كيف اللق يمي تكراي بتكذب ستين. كمون سابي، بنات أنا تكون دين جناني ردانال. تي. يو هو تيجي تجناني نايدا؟ يمي نجذب ما وكنه. أنتي؟ ستكوتشين دزي أمر بيشالني. لكنة. كان تجاب زيونة ثك قتلكين. ما كنت أتعي كرم. أرى رجع جواكش. يمن كنت تنو. أنا كوكل دين ألكش. عندي تنو بتشاتن مون على مارش. ويني روبيل. ينكم متعبت موت شال نبر. ويني. ويني. كويس انتي نم من اغرى هي درس هل دنجل موني على من كني دنجل انا كلا يو على من ينيود انت نيك الرب كل جنزي مثل على ايدك ودي فيت كانت عارف هي وتنتي نورين فلقالوك كوي تاري من اغنانيو نويس دليلو تشوندوش نكاكتو يتوني على بلش اسبش لا من على السب انت سبتون وين دايدلا اماني سابينا انا ماشي مالتوش يا الله انگری اون دام نکه فلگ، اسری آبرن ندارم تلو نگر آقوم. کنکو. آی انگری، آهن کالی گپالی اینگل زباس گپالی. ایولی سابینا، بیان سن کوام باینی لیت کبش. آرزویا هن گگن. یه مرهنو؟ ارگت انجانه گروم نو؟ من این سیت نیچ. بدم تو. آهنون رو به تلگرام لکلی. آگه نیوک. آن تو وشا.
የደወሉላቸው ደንበኛ ስልክ አይመልስም። የት አምስተህ ነው? አስጨነቀኝ እኮ። አንቺ ራስህ ትነው ያልሽው? ምን ማለት ነው? ስራ ነው? ቆይ ለምን እንደሆነ እንደዚህ የጠየከኝ? እሺ አሁን 20 ሺህ ብር ሰጪ። የምን 20 ሺህ ብር? ሰባ ሳልነግርሽ የስለላ ስራዬን እኮ ጨረስኩ። አትለኝም እና ከሴትዮዋ ብር ተቀበልከት? እንኳን ልቀበላት ሰልል ብላ ላከችል ሴትዮ ነበር መክፈል የነበረብኝ። ምንድን ነው የምትቀባጥረው? አሁን ገንዘቡን ሰጪ። የለም እንዲያው አጥፍቼዋለሁ። ቆይ አንቺ ከማጥፋት ውጪ ምንም ስራ የለሽም እንዴ? ቆይ እንዴት ነው በአንድ ሳምንት ውስጥ 20 ሺህ ብር ሊጠፋ የሚችለው? እንዴት እንደሆነ ሌላ 20 ሺህ ብር ስጠኝና አሳይሃለሁ። እመኚ ይሄን ገንዘብ ካላመጣሽ ዋናዋ ተጎጂ አንቺ ነሽ። አልገባኝም። ቆይ ብር ሰርቀህ ነው እንዴ የመጣው? ብሩን ስጪኝ ሳባ፣ ብሩን ስጪኝ። የለኝም። እንዲያው ለምን እንደፈለግከው ሳትነግረኝ አልሰጥም። ለባለቤቷ አልመልስላት አልኩሽ እኮ። ለምንድን ነው የምትመልስላት? ስራውን መስራት ስለማልፈልግ። በቃ አንተ ካልቻልክ እኔ እሰራዋለሁ። እራስሽን ልትሰልይ ነው? ምን? ለማንኛውም መሄድ አለብኝ። ስመለስ ብሩና ሻንጤና አዘጋጅተሽ ጠብቂኝ። ምን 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 ለማለት ፈልጋ ነው? ደጋግሜ ስደውል ስልክ ማታነሳው? ይቅርታ ግን እኔ ስራውን ማቆም ፈልጋለሁ። ከስለላው ነው? ከሁለቱም። እንደውም የሰጠሽኝ የቀብድ ብር መልሳለሁ። ሰማኛለህ? ከዚህ በፊት አስጠንቅቄ ነበር። የሚያታልለኝ ሰው ጠላቴ ነው ብዬ ነበር። እና እኔ ምንም እኮ አላታለልኩሽም። ባለን ተከታተልልኝ አልሽኝ፣ ከማንም ጋር አላገኘሁትም። እና ስራውን ሳጨርስ ለማቆም ፈለግ? መቃጠር መሰለኝ። ለገንዘብ ተብሎ የሰው ገበና የተከታተሉ ማውጣትልኝ አልፈቀደም። ማናት? ምን ምን? ልጅቷ ማናት ወይስ ምን ናት? ስለምን እያወራሽ ነው? ስለዚህ በእኔም ላይ ሰላይ ልከሽብኝ ነበር ማለት ነው? በአጋጣሚ ሆቴሉ የአክስቴ ቤት ልጅ ነበር። ስለዚህ እዛ ሲላላሱ ፎቶ አንስቶ ላከልኝ። ግን የሚገርመው ነገር ገንዘብ ከፍዬ የማሰልለው አንተን ነበር፣ ግን የላከልኝ ሌላ ሰው ነው። አዎ ልክ ነው። አይገርምሽም? ባለሽን የተከታተልኩት እያለ ስልክ ተደውሎ እናት በጠና ታማለች። ፎቶውን ቴሌግራም ላይ ልክልህና በደንብ ዙም አድርገህ ታየዋለህ። ያኔ የራስን ፎቶ ከጀርባ በትንሹ ታየዋለህ። ይህ ማለት አንተ እዛ ቦታ ላይ እየቀረስክ ነበር ማለት ነው። ነገር ግን ለእኔ አላሳወከኝም። ለምን? ልጅቷን ታውቃታለህ? አሊያም ሌላ ምክንያት አለ ማለት ነው? እኔ ልጅቷን አላውቃትም። ልጅቷ ማነች?
ልጅቷን አላውቃትም ማልኩሽ እኮ መኝ አንድ ያምኝማ ያደረከውን እኮ አየሁት። አሁን ህይወትህን ሰላም መሰቃቀልልህ ስለ ልጅቷ ትነግረኛለህ ወይስ አትነግረኝም? በጣም ሞዳት ምስቴ ነበር። በጣም ሞዳት ምስቴ ነበረች። እኔ ራሱ ከባለሽ ጋር እንደምትማግጥ ያንኔ ነው ያወቅኩት። እና ገንዘብ ከፍዬ ስሰልል የነበረው ሚስትህ ነው? ገንዘቡን ሰጥሻለሁ፣ ግን እባክሽ እሷን ተያት። ያን ያህል በደልም ፈጽማብህ ለእሷ ስትከራከር አታፍርም? ብትበድለኝም እንድትጎዳብኝ አልፈልግም። ቆይ አንቺ ስለ ባለሽ ማወቅ አይደል የምትፈልጊው? ይሄ ሁሉን ማውቀሻል። እኛን በቃ ተይን። ይሄው ዝናሽ እኮ ነኝ። እንዴ በቀላሉ ምን ላቀቅ መስሏችኋል? አታውቅማ። የምሬን እኮ ነው ማይ። በጣም በጣም ይናፍቅሽ። ያው ተገናኝተን አደንግጥ። ምን አይነት ልክስክስ ባል እንደሆንክ ያወቅኩት ዛሬ አይደለም። ፍቅር ምን ምንድን ነው? አይንን በደንብ አሰራው እንጂ ከሴት ጋር ስትሳሳምና እዛ ስትላላስ ነው የሚያሳየው። አይታይም? ይኸውልሽ ስለ ልጅቷ በደንብ አውቃለሁ፣ ግን እርግጠኛ መሆን የፈለኩት ስላንተ ነበር። አሁን ቤቴን ለቀህ ውጣልኝ። እወጣለሁ፣ ግን ምንም ልታስረዳኝ አትሞክር። አሁኑኑ ቤቴን ለቀህ ውጣልኝ። ሻንጣ አዘጋጅ ተጠብቅኝ አልኩም ነበር። ችግሩ ምንድነው? ምንድነው የተፈጠረው? ምንድነው ያንኩ? ምንድነው ያንኩ? ያንኩት ማየው እና ጥለህ ልትሄድ ነው? ይሄሳውን ነጻነትሽ ነው ወጅልሽ ለሄር ነው። ቆይ ግን ሳባ ለምን ይሁሉ ለምን? እሺ ሁሉንም ነገር ለማስረዳት ጊዜ ስጠኝ። ቆይ ከኔ በላይ ምንም ልትሰምኛት ሞክሪ ማረል። ለአንተ ስል ነው ይሁሉ ነገር ያደረኩት። ምን ማለት ነው ለአንተ ስል ደግሞ? ሮቢ ትዝ ይልሃል ባለፈው ራሴ ረመመኝ ብለህ ሆስፒታል ሄድን ጊዜ ያን ቀን ታይፎይድ አልነበረ የታመምከው? ምን እያልሽ ነው? ያኔ ዶክተሩ ሲነግረኝ ካንሰር ታማሚ መሆን ነበር የነገረኝ። ቆይ ምን እያልሽ ነው? ገንዘቡ እንደምን ብዬ አመጣለሁ ብዬ፣ ለአንተ ግን የካንሰር ታማሚ መሆኑ አትንገረው ብዬ ግርብ ስር ወድቄ ለመንኩት። ቆይ ምን እያልሽ ነው? ይሄን በፍጹም ማመን አልችልም። ውጪ ሄዶ ለመታከም ከአንድ ሚሊዮን ብር በላይ ያስፈልገዋል አለኝ። ከየትም ብዬ ገንዘብ እስከማገኝ ድረስ ለአንተ ላለመናገር ወሰንኩኝ። እየነገርሽ ያለሽ እውነት ነው? አዎ፣ ምሰራበት ቦታ ብዙ ሀብታሞቹን እየመጡ ውበቴ ያደንቁኝ ነበር። ያንን አጋጣሚ መጠቀም ፈለግኩኝ።
እና ግላሽን ሰብስብሽም ተሰክሚ ቢገባሽ ምን እየጨመርሽ አሁን ነው አመነኝ ካንተ ውጭ ማንንም ነክቶኝ አያውቅም ሚቀርብኝ ወንደች ሁላ ሌላ ምክንያት እየፈጠርኩ ርቃቸው ነበር በዛ ማhall ነበር ግሩም ወደ ወዴት ይገባ ግሩም ማለት የዝናሽ ባል ነው ከሌሊት ውጭ ተለየ እሱ ነበር በፍቅሬ ወደቀው በተለያየ ጊዜ ቢተኛኝ ቢፈልግም ድንግል ነኝ እያልኩ ታቆየሁት በዛ ማhall እሱ ወደ አካውንቴ ብዙ ብር አስገባልኝ